የተከበራችሁ የአማራ ክልል ህዝቦች፣ የተከበሩ ወይዘሮ ወርቅሰሙ አሞ የአማራ ብሔራዊ ክልል ምክር ቤት አፈ ጉባኤ፣ የተከበሩ አቶ ገዱ አንዳርጋቸው የእስካሁኑ የአማራ ብሔራዊ ክልላዊ መንግስት ፕሬዚደንት፣ የተከበራቸው የምክር ቤት አባላት፣ የተከበራቸው የቢሮ ኃላፊዎችና ጥሪ የተደረገላቸው እንግዶች፣ ክቡራትና ክቡራን፣ ከሁሉም በማስቀደም በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሆኜ በተከበረው የክልሉ ምክር ቤት ስሾም የተጣለብኝን ኃላፊነት ከባድ የሚያስጨንቅና በውስብስብ ፈተናዎች የተሞላ መሆኑን ባምንም የአማራን ክልል ህዝቦች የመምራትና የማገልገል እድል ማግኘት ደግሞ መብት ሳይሆን መታደል በመሆኑ ለዚህ እድል በመመረጤ ከፍ ያለ ኩራትና ደስታ የተሰማኝ መሆኑን ስገልጽላችሁ በታላቅ አክብሮት ነው። አማራ ክልል ተዝጎ የማያልቅ የተፈጥሮ ጸጋ፣ ለቁጥር የሚታክቱ የሰው ሰራሽ ቅርሶችና የታሪክ አሻራዎች ባለቤት የሆኑ ታታሪ ታሪክ ሰሪ ህዝቦች የሚኖሩበት ክልል ነው። በነጻነታቸውና በአገር ጉዳይ ላይ የማይደራደሩ በመልካም ስነ ምግባርና ጠንካራ ሴቶች የተገረቡ ፈጣሪያቸውን የሚፈሩ ህግን የሚያከብሩ ኩሩና ታታሪ ህዝቦች የሚኖሩበት የአስተዳደር ወሰን ነው። አማራ ክልል የአማራ ክልል ህዝብ ለሰው ልጆች ክብር አብዝቶ የሚሰጥ ያለውን ለማካፈል የማይሰስት ሩህሩህና አዛኝ ህዝብ ነው። የተከበሩ አፈ ጉባኤ፣ የተከበራቸው የምክር ቤት አባላት፣ ክቡራን ተጋባዥ እንግዶች፣ ክቡራትና ክቡራን፣ ባለፉት ዓመታት በሀገራችን ውስጥ በተፈጸሙት የሰብአዊ መብት ጥሰቶችና የፍትሐዊነት መጓደል የክልላችን ህዝብና ተወላጆች የችግሩ ገፈት ቀማሽ ነበሩ። እነዚህን ዘግናኝ ኢሰብአዊ ግፎችንና ኢፍትሐዊነትን በመቃወም በህዝብ ውስጥ በተፈጠረ ቁጣና አመጽ እንዲሁም በተከፈለ መስዋዕትነት እየተገፋ በተካሄደው የውስጥ ድርጅት ትግል እነሆ ዛሬ ማጣጣም ለጀመርነው ለውጥ በቅተናል። ይህ ለውጥ እንዲመጣ በተከፈለው መስዋዕትና በተካሄደው ትግል የክልላችን ህዝብና መሪ ድርጅት ከሌሎች የሀገራችን ህዝቦችና የለውጥ ኃይሎች ጋር በመሆን የተጫወቱት ሚና ግንባር ቀደም ነበር። ክልላችን ባለፉት ዘመናት የተፈራረቁበት ስርዓቶች ድምር ውጤት የሆነውን አሁን የሚገኝበትን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ መሰረት አድርገን ስንመለከተው በባሰ ሁኔታ ውስጥ መጎዳቱን ካልሆነ በስተቀር ከሌሎች ወንድሞቹ በተለየ የተጠቀመበት ወቅትና ሁኔታ ያልነበረ መሆኑ በጉልህ ይታያል። በመሆኑም ክልላችን አሁን በደረሰበት ደረጃ በማህበራዊና በኢኮኖሚያዊ ልማት የተከናወኑ ተግባራት መኖራቸው እንደተጠበቀ ሆኖ የወቅቱን ተጠቃሚነት የሚያጓድሉና የወደፊት የመልማትና የማደግ እድሉን የሚጎትቱ ጉድለቶች በተለይም በመንገድ፣ በኤሌክትሪክ ኃይል አቅርቦትና በሌሎችም የመሰረተ ልማት አውታሮች ዝርጋታ ልዩ የማስተካከያ እርምጃን የሚጠይቁ ክፍተቶች ተስተውለዋል። በግብርናና በኢንዱስትሪ ልማቱ፣ በትምህርትና በጤና፣ በንጹህ የመጠጥ ውሃ አቅርቦት፣ በአካባቢና በማህበረሰብ ልማት ወዘተ ድህነትንና ጉስቁልናን ለመቀነስ የተሰሩ አያሌ ተግባራትና የተመዘገቡ ውጤቶች መኖራቸው ባይካድም አሁንም ሰፋፊ የልማት ክፍተቶችና ያልተመለሱ የህዝብ ጥያቄዎች አሉ። እነዚህ የልማት ክፍተቶችና የህዝብ የመልማት ፍላጎቶች እንዲሁም ወቅታዊ የፖለቲካ ትኩሳቶች በተቻለ ፍጥነት ደረጃ በደረጃ እንዲቀረፉ መንግስትና ህዝብ የበለጠ ተቀራርበውና ተጣምረው
መስራት የግድ የሚልበት ወቅት ላይ እንገኛለን። አሁን የምንገኝበት ወቅት መደበኛ የልማትና የመልካም አስተዳደር ተልእኮዎቻችን ከማከናወን ባለፈ ፈጣን ርብርብና ብርቱ ጥረትን የሚጠይቁ ፈተናዎች የተደቀኑበት ወቅት መሆኑን በማመን የክልሉ መሪ ፓርቲ የአማራ ዲሞክራሲያዊ ፓርቲ ያመነበትንና ወቅቱ የጠየቀውን የአመራር ሽግሽግ አላማን በዱላ ቅብብሎች መርህ ከዳር ለማድረስ ስንል ሁላችንም በሙሉ እምነትና በቀናነት ተቀብለን በአዲስ መንፈስ ስንሰማራ የክልላችን ህዝብ ሙሉ ድጋፍ እንደማይለየን በመተማመን ነው። በዛሬው ዕለት ክልሉን የመምራት ኃላፊነቱን ወደ እኔ ያስተላለፈው ወንድሜና የትግል ጓዴ ክቡር አቶ ገዱ አንዳርጋቸው ክልሉን በመምራት ሂደት ያካበተውን ሰፊ ልብድ በመጠቀም ከጎኔ እንደማይለይ እምነቴ የጸና ነው። በአዲሱ ስምሪታችን መሰረትም ፈጥነን ወደ ተግባር በመግባት አሁን ክልሉና ህዝቡ ያሉበትን አወንታዊና አሉታዊ ሁኔታዎች በዝርዝር በመረዳት የልማትና የመልካም አስተዳደር እቅዶች የደረሱበትን የአፈጻጸም ደረጃ በማወቅ ልዩ ትኩረትና ርብርብ የሚሹ ጉዳዮችን በጠቃሚነት ቅደም ተከተል በመለየት የታቀደና በቂ ዝግጅት የተደረገበት ስምሪትና አመራር ማረጋገጥ ያስፈልጋል። በዚህም መሰረት በቀጣዮቹ ጊዜያት በተመረጡ መሰረታዊ ተግባራት ላይ አተኩረን የምንረባረብ ከመሆኑ በተጨማሪ ሌሎች ተግባራትንም ጎን ለጎን የመፈጸም አቅጣጫ የምንከተል ይሆናል። የተከበሩ አፈ ጉባኤ፣ የተከበራቸው የምክር ቤት አባላት፣ ክቡራን እንግዶች፣ ክቡራትና ክቡራን፣ በቀጣዮቹ ጊዜያት ልዩ ትኩረት ሰጥተን ከምንረባረብባቸው ተግባራት መካከል የመጀመሪያው ጠንካራ የመንግስት መዋቅር በየደረጃው መዘርጋቱን ማረጋገጥ፣ ድክመት የታየባቸውን አካላትና ተቋማት ማጠናከርና ጠንካራ የለውጥ አመራር መገንባት ሲሆን በዚሁ ላይ በመመስረትም በመላ ክልሉ ሰላም እንዲሰፍን በልዩ ትኩረት የምንሰራው ወሳኝ ተግባር ሁለተኛው ይሆናል። ከነዚህ ተግባራት ጋር በተያያዘ ትኩረት ተሰጥቶት የሚከናወነው ሌላው መሰረታዊ ተግባር ደግሞ ህዝባችን ህግን እንዲያስከብርና በህግና በህግ ብቻ እንዲመራ በማድረግ መሰረታዊ መንግስታዊ ስርዓትን የማስከበርና የህግን የበላይነት የማረጋገጥ ስራው ይሆናል። ሰላም የማስፈኑና ህግ የማስከበር ክንውኖችን መሰረት በማድረግም ከቀያቸውና ከመኖሪያ አካባቢያቸው የተፈናቀሉ እና የተጎሳቆሉ ወገኖቻችን ወደ ቦታቸው እንዲመለሱና እንዲቋቋሙ የማድረግ ብርቱ ተግባር ይኖርብናል። የኢኮኖሚ ልማት ስራዎቻችን በእቅዳችን መሰረት እንዲከናወኑና የተጓተቱን አካክሶ በመፈጸም በተለይም የስራ ዕድል ፈጠራ ተጠናክሮ እንዲቀጥል፣ የግብርናና ኢንዱስትሪ ምርትና ምርታማነት በሁሉም መስክ እንዲሻሻል፣ የንግድና የገበያ እድልን የማስፋት ስራው እንዲጠናከር፣ የኢንቨስትመንት ቅድመ ሁኔታዎች ምቹና አስተማማኝ እንዲሆኑ በማድረግ በተለይም አምራች ኢንዱስትሪዎች በክልሉ እንዲስፋፉ ትኩረት ተሰጥቶ የሚሰራ ይሆናል። ከተሞቻችን ንጹህ የምርትና የአገልግሎት እንዲሁም የግብይትና የጉብኝት ማዕከላት ብሎም ተስማሚ የመኖሪያና የመዝናኛ አካባቢ ይሆኑ ዘንድ የተያዙ የመንግስትና የተራድኦ እቅዶችና የሀብት ምንጮች በአግባቡ ስራ ላይ እንዲውሉ በማድረግ የነዋሪዎቹ ህይወት በቀጣይነት እንዲሻሻል፣ በተለይም ወጣቶች የስራ ዕድል ፈጠራው ልዩ ተጠቃሚ እንዲሆኑ የሚያግዙ መሰረተ ልማቶችን የማስፋፋት ስራዎች በህዝብ ቀጥተኛ ቁጥጥርና ተሳትፎ እንዲፋጠኑ ከማድረግ በተጨማሪ በልዩ ክትትልና ድጋፍ እንዲከናወኑም ይደረጋል። ከዚሁ ጋር በተያያዘም አገልግሎት በመስጠት ላይ ያሉ ማህበራዊና ኢኮኖሚያዊ የመሰረተ ልማት አውታሮችን ተገቢው ጥገና እንዲደረግላቸው በማድረግ ለተሻለና ለተራዘመ አገልግሎት ማብቃት ያስፈልጋል። በግንባታ ላይ የሚገኙትን ፕሮጀክቶች ደግሞ በተሳለፈ ፍጥነትና በሚጠበቀው ጥራት እንዲፈጸሙና ለአገልግሎት እንዲበቁ ከማድረግ ጎን ለጎን በእቅድ የተያዙ አዳዲስ ፕሮጀክቶችን በቅደም ተከተል እንዲተገበሩ ማድረግ ይኖርብናል። በማህበራዊ ልማት ዘርፍም የንጹህ መጠጥ ውሃ አቅርቦት፣ የጤና አገልግሎት፣ ትምህርትና ሌሎች አገልግሎቶች ተገቢ ትኩረት አግኝተው እንዲከናወኑ የማድረጉ ስራ ተጠናክሮ ይቀጥላል። በዚህም በክልሉ ውስጥ ደረጃቸውን ያልጠበቁ ትምህርት ቤቶችና የመማሪያ ክፍሎች ደረጃቸውን ጠብቀው እንዲገነቡና ወደ ተሻለ የመማር ማስተማር ሂደት ውስጥ እንዲገቡ የቅድሚያ ትኩረት ከሚሰጣቸው ተግባራት መካከል ተደርገው እንዲሰሩ እናደርጋለን። በክልሉ ውስጥ የሚታዩ የፍትህ መጓደል፣
የፍትህ መዘግየትና የፍትህ መዛባት ችግሮችን መፍታት ላይ ያተኮረ መልካም አስተዳደርን የማስፈን ስራም ይኖርብናል። በተለይም ለበደልና ለመገፋት የተጋለጡ የህብረተሰብ ክፍሎችን መብት ማለትም የህፃናትን፣ የአዛውንቶችንና የሴቶችን መብት በቋሚነት የመጠበቅ የማስጠበቅና የመከታተል ጉዳይ ላፍታም ቢሆን ሊዘነጋ ስለማይገባው ትኩረት ተሰጥቶት የሚሰራበት ይሆናል። በሌላ በኩል የክልላችን ህዝቦች ማለትም የአማራን፣ የአገው ሆምራን፣ የአገዋዊን፣ የኦሮሞን፣ የአርጎባንና የቅማንትን ወንድማማችነት በማበልጸግ ከመቼውም ጊዜ በላይ ስር ሰዶና ደምቆ የሚታይ ፍቅርና መተማመን ላይ የተመሰረተ የአንድነትና የመተሳሰብ መንፈስ እንዲሰፍን ማድረግ የሚያስችል ሁለንተናዊ ስራ የምንሰራ ይሆናል። ከዚህም አልፎ የክልላችን ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በመሆን ከምንጊዜውም በላይ በሆነ የአብሮነት መንፈስ ተባብሮና ተደጋግፎ በመስራት መላ የኢትዮጵያ ህዝቦች ሰላምን የሚያጣጥሙበት፣ ነጻነትን፣ ፍትህን፣ እኩልነትን፣ የጋራ ብልጽግናንና ፍትሃዊ ተጠቃሚነትን የሚቋደሱበት፣ ዜጎች ከሰቀቀን ተላቀው በነጻነት ተዘዋውረው ራሳቸውን የሚያስተዳድሩበትና የሚደሰቱበት አገራዊ የፖለቲካ ስርዓት ለመገንባትና ጠንካራ የህዝብ ለህዝብ ግንኙነት ለመፍጠር የክልላችን ህዝብ ሙሉ ፍላጎት መሆኑን የክልሉ መንግስትም በቀጣይነት እንዳንድ አብይ ተልዕኮ ልዩ ትኩረት ሰጥቶ የሚረባረብበት መሆኑን ለመላ ኢትዮጵያ ህዝቦች ስንገልጽላችሁ በታላቅ አክብሮትና አርቆ በሚመለከት የኃላፊነት መንፈስ መሆኑን ልናረጋግጥላችሁ እንወዳለን። በዚሁ አጋጣሚ ወንድም ለሆነው የትግራይ ህዝብ በተለይ ማስተላለፍ የምንፈልገው መልእክት የቆየውን ዘርፈ ብዙ አንድነትና ወንድማማችነት በማደስ ለጋራ ሰላማችንና ብልጽግናችን ተግባብተንና ተደጋግፈን እንድንሰራ የአማራ ህዝብ ጠንካራ እምነትና ፍላጎት መሆኑን ነው። የተከበራችሁ የክልላችን አርሶ አደሮች፣ አሁን በደረስንበት ሁለንተናዊ የእድገት ደረጃ በተለይም በሰላም ግንባታ፣ በኢኮኖሚያዊና በማህበራዊ ልማት መስክ የእናንተ ድርሻ ላቅ ያለ ነው ብቻ ሳይሆን የመጀመሪያው ነው። አብዛኛው የክልሉ ምርት የሚመነጨው ከግብርናው፣ አብዛኛው የክልሉ ህዝብ የተሰማራበት ስራ ግብርናው፣ እየተፈጠረ ያለውን አብዛኛውን አዳዲስ የሰው ኃይል እየተቀበለ ወደ ስራ እያስገባ ያለው የግብርናው ክፍለ ኢኮኖሚ ስለሆነ የእናንተ ሚና መተኪያ የሌለው መሆኑን አውቃችሁ ከምንጊዜውም በተለየ ተነሳሽነትና ታታሪነት የአካባቢ ሰላም የማስጠበቁንና የአካባቢ ልማቱን በተለይም የማምረት ተግባራችሁን አጠናክራችሁ እንድትቀጥሉ በአክብሮትና በአጽንኦት ስናሳስባችሁ ዛሬም እንደ ቀድሞው በየትኛውም ተግባር በማንኛውም ሁኔታ ከጎናችሁ የማንለይ መሆኑን ልናረጋግጥላችሁ እንወዳለን። የተከበራችሁ የክልላችን የከተማ ነዋሪዎች፣ ከተሞቻችን በፕላን የሚመሩ ንጹህ፣ አረንጓዴ፣ መሰረተ ልማት የተሟላላቸው፣ ለአደጋ ተጋላጭነታቸው ዝቅተኛ የሆነ አካታች የሆነ ልማት የሚታይባቸው ውብና ምቹ የመኖሪያና የስራ ቦታዎች ብሎም የምርት፣ የግብይት፣ የጉብኝትና የአገልግሎት ማዕከላት ሆነው እንዲያድጉ ከማድረግም በላይ አስተማማኝ ሰላምና ሕግ የሚከበርባቸው ዘመናዊ የብልጽግና አስኳሎች ሆነው ያለማቋረጥ እንዲያበቡ በማድረግ ሂደት የመጀመሪያ ባለቤቶቻቸው እናንተው ነዋሪዎቻቸው መሆናችሁን ሳትዘነጉ ለከተሞቻችሁ ያላችሁን የባለቤትነት ስሜትና ቀናኢነት በሁሉም መስክ ታረጋግጡ ዘንድ በአክብሮት እናሳስባችኋለን። በእኛም በኩል ሁሉንም ጥረቶቻችሁን በመደገፍ መቼም ቢሆን ከፊታችሁ የማንለይ መሆኑን እንገልጽላችኋለን። የተከበራችሁ ወጣቶች፣ በአሁኑ ወቅት በሀገራችን ተስፋ የፈነጠቀውን ለውጥ ለማምጣት የከፈላችሁት የህይወት የአካልና የስነ ልቦና መስዋዕትነት አይነተ ብዙና መጠነ ሰፊ እንደነበር የቅርብ ጊዜ ትዝታችን ነው። መስዋዕትነታችሁ ለነጻነት፣ ለእኩልነት፣ ለህግ የበላይነት፣ ለፍትሐዊ ተጠቃሚነት፣ ለሰላም፣ ለዲሞክራሲና ለሀገራዊ አንድነት እንደሆነ
የትግል ወቅት መፈክሮቻችሁ ምስክሮች ናቸው። ባሁን ወቅትም የክልል ወጣቶች በተደራጀ መንገድ በመንቀሳቀስ ለሰላምና ለህግ መከበር ያበረከታችሁት ያለው አስተዋጽኦ የሚደነቅ የሐላፊነት መንፈስና አለኝታነት የታየበት ስለሆነ ተጠናክሮ መቀጠል ይኖርበታል። ይሁን እንጂ አሁን በክልላችን ከተሞችና አንዳንድ አካባቢዎች የሚታዩ ህገወጥ እንቅስቃሴዎችና የህዝቡን ሰላም የሚያውኩ ተግባራትና ሌሎች ምልክቶች ከወዲሁ ካልታረሙ ክልላችን ብሎም ሀገራችን ወደ ስርዓት አልበኝነት ሊያመሯት ስለሚችሉ ለዛሬ ለነገ ሳይባል ሁሉም እንቅስቃሴዎች ህግጋትንና የመንግስት ስርዓትን ያከበሩ እንዲሆኑ ማድረግ የጋራ ተግባራችን ነው። ስለዚህ አስተዋዮቹ የክልላችን ወጣቶች ዛሬም እንደ ትላንቱ ሐላፊነት በተመላበት አካሁን የክልሉን ሰላም በማስጠበቅ የድርሻችሁን እንድትወጡና በክልላችን አልፎም በመላ ሀገራችን ወንድማማችነትን ፍቅርንና ሰላምን የምትዘሩ ብርቅዬና ተናፋቂ ርግቦች ሆናችሁ እንድትዘልቁ በድጋሜ ጥሪያችን እናስተላልፍላችኋለን። የክልላችን መንግስትም የሰላሙና የልማቱ ተጠቃሚ እንድትሆኑ በተለይም ሰፊ የስራ ዕድል የሚፈጠርባቸውን አማራጮች ሁሉ እያጠና ወደ ተግባር በማስገባት አብሯችሁ እንደሚሰራና እናንተን መገንባትና ማልማት ዋና ስራው አድርጎ ባለው አቅም ሁሉ እንደሚረባረብ ልንገልጽላችሁ እንወዳለን። የተከበራችሁ ምሁራን፣ የተከበራችሁ በውጭ ሀገራት የምትኖሩ የአማራ ተወላጆችና ወዳጆች፣ የተከበራችሁ የመደበኛና የማህበራዊ ሚዲያ ባለሙያዎችና ተንታኞች፣ ባለፉት አመታት ባሳለፍናቸው የልማትና የትግል መስተጋብሮች ለሀገራችሁና ለወገናችሁ ካላችሁ ፍቅርና የባለቤትነት መንፈስ በመነሳት ለሀገራችንና ለህዝቦቻችን ይጠቅማሉ ያላችኋቸውን የሐሳብ አማራጮች ስታመነጩ በተለያዩ መንገዶችም ስታቀርቡና ስታሰርጹ ቆይታችኋል። በመሆኑም አሁን በሀገራችን ለታየው ለውጥ በቀጥታም ይሁን በተዘዋዋሪ መንገድ አስተዋጽኦ ያበረከታችሁበት ስለሆነ እናንተም የለውጡ ባለቤቶች፣ አራማጆችና ተጠቃሚዎች መሆናችሁን ከልብ እናምናለን። ወደፊትም በሀገራችን በተለይም በክልላችን ሰላምና ሁለንተናዊ ልማት ላይ የሚኖራችሁ አዎንታዊ ተሳትፎና የምታደርጉት ድጋፍ ተጠናክሮና ምናልባትም እድገት የሐሳብ ከፍታና ብስለት እያሳየ እንደሚቀጥል ያለንን እምነትና ተስፋ እየገለጽ ድጋፋችሁን አስፍታችሁና አጠናክራችሁ እንድትቀጥሉና ከጎናችን እንዳትለዩ ከታላቅ አክብሮት ጋር ልናሳስባችሁ እንወዳለን። በዚህ አጋጣሚ ሁላችሁንም ማስገንዘብ የምንፈልገው አገራዊ እንቅስቃሴዎቻችሁ፣ ወቅታዊ የሐሳብ ትግሎቻችሁ፣ መሰረታዊ የፖሊሲ አማራጮቻችሁና የመፍትሄ ሐሳቦቻችሁ ሁሉ በህዝቦች መካከል መቃቃርና መጠራጠርን የማይዘሩ ይልቁንም አገራዊ ሰላምን፣ ፍቅርንና አንድነትን የሚመግቡ ከፍ ያሉና ማህበራዊ እሴቶቻችን መሰረት ያደረጉ ሆነው በጥንቃቄ እንዲቀረጹና እንዲተላለፉ በማድረግ ለውጡን የማጥለቅና የማስቀጠል ገንቢ ሚናችሁን አጠናክራችሁ እንድትቀጥሉ ጥሪያችን በአክብሮት እናቀርብላችኋለን። የተከበራችሁ የኢትዮጵያ ህዝቦች፣ አገራችን ኢትዮጵያ የገባችበት የለውጥ ጉዞ ተጠናክሮ መቼም ቢሆን የማይናወጽ ሰላም፣ ፍቅር፣ መተሳሰብና ወንድማማችነት የሰፈነባትን ኢትዮጵያን ለመገንባት የአማራ ህዝብና መንግስት ለህግጋት፣ ለመርሆዎችና ለጋራ እድሎቻችን ተገዥና ታማኝ በመሆን በማንኛውም መስክ አብረናችሁና ተባብረን ለመስራት ዝግጁ መሆናችንን ልንገልጽላችሁ እንወዳለን። አገራችን ኢትዮጵያና ብርቅዬ ህዝቦቿ ከምንም በላይ የሚፈልጉትና የሚጠቀሙት በሰላም መስፈን እንደሆነ ጠንቅቀን እናውቃለን። በአሁኑ ወቅት በሀገራችን የሚታዩት የጠባጫሪነትና የጥላቻ ዝንባሌዎች የሀገራችንም ይሁን የዓለም ማህበረሰብ ከደረሰበት የእድገት ደረጃ ጋር አብረው የማይሄዱ ዘመናዊነት የሌላቸው ኋላ ቀር ድርጊቶች ስለሆኑና የሀገራችን ሰላማዊ የፖለቲካ ሂደት በእጅጉ የሚጎዱ እንዲሁም የህዝቦችን ነጻነትና ደህንነት አደጋ ላይ የሚጥሉ ስለሆኑ ተማምነንና ተስማምተን ውድቅ ልናደርጋቸው ይገባል። በምትካቸውም
የሰለጠኑ የቅራኔ አፈታት ዘዴዎችን ስራ ላይ በማዋል ፖለቲካውን ከክረት አላቀን አግራችን ከውጥረት በማውጣት አስተማማኝ ሰላም የሰፈነባት የድገትና የብልጽግና ምድር ብሎም ዜጎቿ በሙሉ ነጻነት የሚንቀሳቀሱበትና የሚደሰቱባት ቅድስት ሀገር ለማድረግ የበኩላችን ለመወጣት ከምንጊዜውም በላይ ዝግጁ መሆናችን ከታላቅ አክብሮት ጋር ልንገልጽላችሁ እንወዳለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ እንግዶች፣ ክቡራትና ክቡራን፣ የአማራን ህዝብ መብት፣ ጥቅም፣ ክብርና ነጻነት ለማስከበር ፍቱን መፍትሄው መደራጀትና መወያየት መሆኑን በማመን ክልላችን ለዚህ ምቹ ይሆን ዘንድ አበክረን የምንሰራ መሆኑን በድጋሚ ልናረጋግጥላችሁ እንወዳለን። መጪው ጊዜ የሰላም፣ የዲሞክራሲ፣ የብልጽግና፣ የፍትህ፣ የነጻነት፣ የእኩልነት፣ የመተሳሰብና የፍቅር እንዲሆንልን እየተመኘሁ ለተግባራዊነታቸውም ጠንክረን እንደምንሰራ በአማራ ክልል ምክር ቤት ፊት ቀርቤ ቃል ስገባ ታላቅ ኃላፊነትና አደራ እየተጣለብን መሆኑን በመዘንጋት አይደለም። ሆኖም ግን ህዝብን ማገልገልና ለተቀደሰ ዓላማ አስፈላጊውን መስዋዕትነት መክፈል መታደል ነውና ይህንን እድል በማግኘቴ ታላቅ ክብርና ደስታ የተሰማኝ መሆኑን በድጋሜ መግለጽ ወዳለሁ። አመሰግናለሁ።